ስናገር የሚገርማችሁ እግዚአብሔር እኮ በመድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ እንጠንቋይ ቤት ወደ ሌላ ቦታ አይደለም እና ልክ ኃይለኛ ብርሃን እንደዚህ ኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀደስ ይወርዳ ይሆናል ጎል የለበሰች አይ ቲንክ ሶራ ነገር ተመስለኛለች ለንተን አ ዊልቸር ነበር የመጣችው እሺ እና ተነሳች ምንጨለሽ ጀምር መንፈስ እንዳለባት ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት እሷ ላይ ግን በአካል ሲወጣ ይችላል ይህ ቤተክርስቲያኑት ብቸኛ ጆሮን የተቆነጠጠ ሰውዬ የልጅ ወልጅ አንድ ልጅ ልጅ የሚጀምራ ልጅ ዶሬን ቆጥተው ይመጣል ሰው ለማጋን ተሰጠ ማና ዞን ውስጥ ስታንታ ተጠብቀው ቤተክርስቲያኑ ማጋነት የማስወጣት ፕራክቲስ ነበር እንቦም ዞ መጣ እንቦም ተቀበለችው እጇ ላይ እየተናገረች እንቦም ተቅቦት ካናከረላት ወጭፈና እና በጣም ተገረምኩ ማለት የምትለኝ በሐዋርያት ዘመን የነበረው ያ መንፈስ ቅዱስ አሁንም እየወረደ ሰዎች ላይ በልዩ ቋንቋ ልሳን ያናገራቸዋል ወይ ነው የምትለኝ ስለው በርግጥ ይሄው ነው አለኝ እና ቀጣል አደረገና እኔ ደግሞ በመንፈስ ቅዱስ ተሞልቼ በልሳን እናገራለሁ አለኝ ራሱ ያው ጓደኛዬ እሺ እቴ ምን ነው እስከዛሬ ድረስ ሰዓት ነግረኝ እንዴት ቆየ ይሄንን ነገር አልኩት አይ እየጸለይኩበት ነበር ብሎ አለኝ ኦንሊ ነገር አስቦ ገና እየጸለየ ያዘጋጀ በጸሎት አዎ ኦኬ 15 ቀን ነው ገጣ እንዴን ካገኘው አዎ አዲስ ነሽ አዲስ ነኝ በጣም እና አሁን እኔ ይሄን መንፈስ ቅዱስ የሚባለው ለማግኘት ሙላቱን ምን ማድረግ አለብኝ አልኩት ምንም ማድረግ የለብህም ጸልይ ምን በየል ጸልይ አልኩት ጌታ ኢየሱስ ሆይ በአዲስ ልሳን አናግረኝ ብለ ጸልያለሁ። መንገድ ላይ ይሄድን ነበር አካባቢ ሁሉ ትዝ ይለኛል በኋላ በል እንግዲህ እግዚአብሔር ይባርክ በኢየሱስ ሰላም አልኩና ስሙ ወደ ቤቱ ሲሄድ እኔ ወደ ወላጆቼ ቤት ከወላጆቼ ጋር ነኝ በርግጥ ልጅ ነኝ ሄድኩኝ አንድ ነገር አሰብኩኝ እኔ እንግዲህ ማድረግ ያለብኝ ነገር ለሊት 8 ሰዓት ተነስቼ እስከ 12 ሰዓት ብጸልይ 4 ሰዓት ብጸልይ 12 ሰዓት ላይ በመንፈስ ቅዱስ ሞላለሁ ብያመንኩ ራስ እኔ አመንኩ ከዛ ቤቴ ገብቼ ልጸልይ ስሞክር አይ ምሻለኝ አሁን ልተኛና ለሊት 8 ሰዓት እንዳልኩት ተነስቼ 4 ሰዓት ሙሉ ጸልያለሁ ብያልኩ ከዛ ተኛው ያጎት የልጅ ወደዛ ተኝቷል ከዛ በኋላ ልክ 8 ሰዓት ሲሆን አንድ ነገር መጥቶ ትከሻዬን እንደመንካት ከንቅልፍ ተነስ የሚል ነገር ተሰማኝ ነቀው ከዛ በኋላ እዚህ ሆኜ ልጸልይ እንጂ እንግዲህ እዚሁ አልጋዬ ላይ ጸሎቱ አንዷ አጭር ናት ከዛ ደግሞ ሄጃ አራት ሰዓት ሙሉ ጸልያለሁ ብዬ ጌታ ኢየሱስ ሆይ በልሳን አናግረኝ ብዬ ጸለይኩ። እንደተኛ አልጋ ውስጥ ተኝቻለሁ። በዚህ ጊዜ እንግዲህ ያው መብራት ጠፍቷል። ትንሽ በመስኮት በኩል ከበረንዳው አካባቢ ከሚታይ ጭላንጭል መብራት በስተቀር ምንም የለም። በኋላ ልክ ይሄንን ስል በምን አይነት ሁኔታ አላቅም ለኔ ጣራው የተነሳ መሰለኝ አይኔ ሲያይ ጣራውን አልፎ ነው የሚያየው ሰማይ እና ልክ ኃይለኛ ብርሃን እንደዚህ ኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶስ ይወርዳ ይዋል ካየሁት በኋላ አይኔ ላነሳ አልቻልኩም ወደ ላይ ነው የማየው እየወረደ ሲመጣ እኔ ወደ ነበርኩበት ክፍል ሲመጣ ዘልቆ ሲገባ
بيتوك بمولو لك النزي برهان برهان خونو تطلق لك بزاق زي يعني لقلتس او يمال تشيل بني عندبت لقلتس امال تشيل كبرنا لإلنا يالو كبرون موغسون لإنناون بقانقوا لقلتس او يمال تشيل عندسو بأير لايك امو ودتاج إنيني ملكتال ليلبسو سلات مامارنا ووبت إهينو عيب بالم فيتون كن مايت عالشيلم برهام بيجان عالقاوست اندالو تملكتين بزيجيزي بمنفس كدوس تامو اللهونا بات عام عالقاوست وراجو بات عام عالابين كذابو حالا لك هيكو هنا بو حالا يا برهان ميمسل نگر سو አልፎ ሄደና ወደ ሰማይ ሲሄድ በመጣበት ሁኔታ የብርሃን ኳስ ሆኖ ወደ ላይ ተመልሶ ወደ ሰማይ ሲገባየት እኔ በህይወቴ ዘመን በሙሉ የማረሳው የማልዘነጋው ማንም ሰው ምን ቢል ለለውጣው የማልችል ልቤ ውስጥ ተተክሎ የቀረ የእግዚአብሔር ክብር ነው። እና እግዚአብሔር ደግሞ ያንን ሲያደርግ አሁን እንደሚገባኝ ምክንያት አለው። ምክንያቱም አሁን ጥሬና ቃሉ የኔ ጥሪ የእግዚአብሔርን ክብር ህዝቡ እንዲያይ ወይ ወደ እግዚአብሔር ክብር እንዲገባ ማደፋፈርና ጽርጋው መቅደድ ወይ ደግሞ ቤተክርስቲያን ወደ እግዚአብሔር ክብር እንድትገባ ማድረግ ነው። ይሄ ነው ጥሪ አሁን እንደሚገባኝ ያንን ያንን ያደረገው በዛ አይነት የጀመረው በህይወቴ ውስጥ በዛ ምክንያት ነው። እና ያ የመጀለኒ አስደናቂ ነገር በህይወቴ ተፈጸሙ ከመላቸው መካከብ ብዙ ተፈጽመዋል። ይሄ ግን የመጀመሪያው ነው። እግዚአብሔር ይመስገን። ስለዚህ ልሳኑ ሁሉ ከዚህ በኋላ በየለቱ እየተገለጠ ሄደ። እየተገለጠ ሄደ። እኔ በጣም ከሚገርመኝ በዛ ዘመን ላይ እንግዲህ 69 ላይ ነው መተ ፓስተር ስታረግ ያወቁኝ መስለኛል። 70 ላይ መስለኛል ኢትዮጵያ ውስጥ ሪቫይቫል የጀመረው ቦል አዲስ አበባ ላይ ልበል። እና እሱ ላይ ደግሞ እንደው ለትልል የምፈልገው አንተ በኦርቶዶክስ ቤተክርስቲያንም አይ ዶንት ኖ በካቶሊክም ታስተምር እንደው አላውቅም፣ ግን በሮች ተከፍተውልህ ታስተምር ነበር የእግዚአብሔርን ቃል ያስተማርክ። እኛ ደግሞ በሃይ ስኩል ስንገናኝ ደግሞ ከየቤተክርስቲያኑ ከመጡ ልጆች ጋር ነው ጓደኝነታችን የነበረው። እና ያንን ነገር እግዚአብሔር በዛ ሰዓት የነበረው የቤተክርስቲያን ጋር ይሄን ያህል የሰፋ ሪሌሽን ያመጣው ሪቫይቫሉ መጀመሩ ነው ያንተ የተለየ እግዚአብሔር የሰጠህ ቅባት ነው ወይስ እንዴት ነው? ለምሳሌ ይሄን ምን አሁን በዛ ጊዜ ላይ በባፕቲስት ቤተክርስቲያን ውስጥ ነበሩ ጓደኞቼ፣ ከቅድስት ስላሴ የመጡ ልጆች አሉ ብዙ አንተ መታቃቸው ሁላችንም እናቃቸው ይሄንን የሚያዳምጡ እስካሁን ድረስ ጓደኝነታችን የቀጠለው አንተ በዛ በየቤተክርስቲያን በሚታደርገው ነገር ውስጥ የወጡ ወጣቶች ናቸው። ይሄው ቅባት ነው እንግዲህ እነሱን ሁሉ ነክቶ የነበረውና ያ ነገር አሁን ሊባሎን ከኦርቶዶክስ ከካቶሊክ ጋር ለአድቬንቲስት ሁሉ ጋር አንድ ላይ ወደ መሆን ልንደርስ ቀርቶ ለርስ በርስም የተከፋፈለች ነች ቤተክርስቲያን። እና እግዚአብሔር ምናልባት ያንን እንዲያመጣልን ሪቫይቫል ቢነሳ ነው በምን አይነት ነው ወደ አንድነት ያቺ የድሮዋ አንድ ፍቅራችንም የተለየ ነበር አንተም እዛ ተከፍቶልህ ታገለግል ነበርና እዚህ ጋር ገብተናው ሳይው ይሄንን የተበታተነው አንድም ያደርግበት መንገድ እግዚአብሔር እንዲያመጣል ብንጸል በምን በኩል ይመጣል ያ ዘመን ይመጣል ወይ ለታስባለብ ምንድነው አንድነት ከመንፈስ ቅዱስ ነው። አንድነትን ማምጣት የሚችል ሰው አይደለም፣ በኮሚቴም በሚደረግ ስብሰባ አይደለም፣ መንፈስ ቅዱስ በሚሰራው ብቻ ነው ያ ሊሆን የሚችለው። እና አንድ ነገር አሁን ተናግረሽ ነበር ምናልሽ በአንተ ውስጥ ያለው ቅባት ይሄንን ነገር አንድነት ማድረግንና ማሰባሰብን ማጋጠምን የሚል ያልሽው አሁንም ድረስ በስብከቶቼም ከተመርቴም አንቺ እንደምትረጁ እንደዚህ በተከላላ የስላሴ አማኞች የሆኑ ሶስቱ ክፍሎች ፕሮቴስታንት ኦርቶዶክስና ካቶሊኮች
كمن اللي يعيبتي لك يمن قرار رببت نقري بلتا باتيني شعب عالتش نوكاتي اندى يهوت تيولاجون بيهون دوغماونم سنن ملكتو يمن قرار رببت نقر بس بزنو يتلي عيين ببت نقر تينشتو يهون اننا انجدي هي تاريخ يتعالو كوني تعالو اندى اللسون تقبلن عندنا كيان داندو بيت امنات كأورتودوكس بيت كريستيان يمن مارو بزونا غرال بزوك زين دمن ناكر بزونا غر ان مارا لن لما مار اينا چنن كاكفتن لما مار اينا چون كاكفتو أورتودوكسوش كا بنتيكوستلس بزو يمي مارو تنا غرال كاكاتوليك بيت كريستيان بزو من مارو نغرال الناسو من نزيهو كينيا بزيك زي دكامو چال ستاتو چفتارا ፕሮቴስታንቱ በኩል የሚደረጉ ስተቶች አሉ ውስጣዊ ችግሮች አሉ በዓለም አቀፍ ደረጃ በካቶሊክ ቤተክርስቲያን ውስጥ ያለ ችግር አለ በኦርቶዶክስ ቤተክርስቲያን ውስጥ አለ አሁን ችግሩን አይደለም ማግላት ያለብን ዞሮ ዞሮ ያቺን ቤተክርስቲያን የምንሰራ እኛ በመድር ያለን ሰዎች እስከሆነን ድረስ ወደ ጌታ እስክንሄድና አንድ ክርስቶስ ቤተክርስቲያን እስክትገለጽ ድረስ ችግሮች መኖራቸው አይቀርም በቆሮንቶስ ቤተክርስቲያን ከፍተኛ የሆነ ችግር ነበር ሐዋርያው ጳውሎስ ቅዱሳን ብሎ ነው የሚጽፍላቸው እና ያ እነዛ ችግሮች አሉ ነገር ግን አሁን በኔ ልቦና ውስጥ ያለው እኔ እንደምሰማኝ ትልቁ ስራ ወንጌልን ለፍጥረት ሁሉ መስበክ ሰዎች ከዲያብሎስ ነፃ የሚወጡበት ከኃጢአት ነፃ የሚወጡበት ወንጌል መስበክ እንደገናም የመንፈስ ቅዱስን ኃይል የሚለማመዱበትን በሕይወታቸው ማድረግ ለጌታችን ለኢየሱስ ክርስቶስ ቀን ምእመናንን ማዘጋጀት ይሄ ነው ትልቁ ስራችን ሊሆን የሚገባው ትልቁ ስራችን ይሄ ሊሆን ሲገባው ሰፋ ባለ ሁኔታ ስንመለከተው ካቶሊኮችን ፕሮቴስታንት ማድረግ አይደለም ኦርቶዶክሶችን ፕሮቴስታንት ማድረግ አይደለም ባሉበት ቤተክርስቲያን ሆኖ የእግዚአብሔርን ክብርና የመንፈስ ቅዱስን ኃይል የሚለማመዱበትን መንገድ ሁሉ ጊዜ ለነሱ ኢንትሮዲዩስ ማድረግ ማሳየት ነው ቀደም እንዳልኩት እኛ የባላይ ስለሆነን አይደለም ያዝነው እነት ይሄ መንፈስ ቅዱስ ጉዳይ ስላለ ነው ከነሱ ምን ማረው ብዙ ነገር አለ እንማር ብለን አይናችንን ከገለጥን ብዙ ነገር አለ ስለዚህ በዚህ ሰፍነት ከሄድን እነዚህ ነገሮች ይፈጸማሉ ያን ጊዜ በሰባዎቹ መጀመሪያ ፕሮቴስታንቶችን ያቀራረበ መንፈስ ቅዱስ ነው እና በዚህ አጋጣሚ ለመናገር የምፈልገው በመንፈስ ቅዱስ በየሃገሩ በየከተማው በአለም ዙሪያ ኢትዮጵያውያን ባሉበት ስፍራ በዚህም በአዲስ አበባም ጭምር እንደገና ታላቅ የሆነ ጉብኝት የመንፈስ ቅዱስ እንደሚመጣ እየተናገረ ነው። አሜን። አሁን አዎ አሜን። ስለዚህ ያ የመንፈስ ቅዱስ መምጣት ይሄንን ነገር ምን ነጋገረው ወደ አንድነት እርስ በርስ መነቃቀፍና ለወንዱን ጉድለት ማጉላትን ትተን ለተጠራንበት ለወንጌል ምን ቆምበትን ኃይል እሱ ይሰጠናል ማለት ነው። አዎ እግዚአብሔር ይመስገን። እግዚአብሔር መስገን። አሁን እንደው አንዳንድ ሰዎች በሚያደምጡን ጊዜ መጀመሪያ በራሳችን በኢቫንጀሊካሉ ምናምን ውስጥ ያለው ራሱ እንኳን ወደ ኦርቶዶክስ ተሻግረን የሚሉኝ አሉና እርስ በርስ ተቋስለን ብዙ ቦታ ላይ ነው ቁስለቱ ያለውና ለጽና ተጣልተው ብለን በሳቅንበት ሁሉ እኛም ተጣልተን ያየን ይምል ሰው በፈረደው በዛው እንደሚወድቅ እግዚአብሔር ቃል ይናገራል ያየሁት ነው። ስለዚህ አንዱ አንዱ ላይ የሚለጥፈው ነገር የለምና ለምን አገራ ቀፍ የንሳ ጊዜ ማንንም ማንንም አይጠራ ሁሉም በየራሱ በንሳ በእግዚአብሔር ፊት ማረን ተሳስተናል በሰዎች ላይ በዘረኝነት በፈረድነው ዘረኛ ሆነናል በኢኮኖሚ ነው የሚገናኙት ባልነው ላይ ሆነናል ባልነው ሁሉ ምንም በማናቀው ለዛው እነዚህን ትላልቅ በተለይ ሌላውን አብያተ ክርስቲያናት የካቶሊክ የሂስትሪ ኦፍ ክርስቲያኒቲ ኮርስስ ወስድ ደንበር በጣም አለማወቅን ያወቁበት ሰዓት ነው የኦርቶዶክስ ቤተክርስቲያንን በጣም ይባረኩበት ምክንያቱም
ይሄንን አሁን አብ ወልድ መንፈስ ቅዱስ የሚለውን እውነት ለመግለጽ ዋጋ የተከፈለውን ታሪክ ወደ ኋላ ሄደስተኝ እኛ ቤተሰቦቻችን ይሄንን አስተምረውን ስላደገ ባለ ነገር ውስጥ ነው የገባው ለዛች ቤተክርስቲያንች እግዚአብሔር ይባርካትና እንደዚህ ያለውን ነገር አሁን የምትኑ ነቀፌታችን የበዛው በመፍረዳችን ነውና ንስሐችን በየ መስመሩ በጣም ኃይለኛ ንስሐ ወነተኛ ንስሐ ቢሆንና ለደለኛ የሆንበትን በአደባባይ እንደዚህ በማለታችን በድለናችኋል ይቀርበሉን ብነ ይመስለኛል የሪቫይቫል መጀመሪያ ኮንፌሽን ንስሐው ሳይኖር መንፈስ ቅዱስ እሱ ታቋል ጨው አምላክ ነው አስገድዶ የሚያደርገው ነገር የለም በርኩስ ነገርም ላይ አይመጣም እና ንስሐው ቢቀርም በአገር ደረጃ ጥሩ አይመስልም አሁን ንስሐ እንግዲህ የሚያመጣው መንፈስ ቅዱስ ነው ምክንያቱም ንስሐ በአዋጅ አይሆንም ንስሐ በትዕዛዝ አይሆንም ለንስሐ የንስሐ ትምህርት ሰዎችን ልብ ያዘጋጃል እያንዳንዱን ሰው ግን የሚያንበረክከው መንፈስ ቅዱስ ነው ግን ያን የንስሐ ትምህርት የማስተማር ኃላፊነት ስለዚህ ትምህርት ይቀድማል ማለት ነው በጣም ማንቃት ደግሞ ትምህርቱ ብቻ ሳይሆን ያነቃል የሚያነቃ መልእክት ንስሐ ግቡ መንግስተ ሰማያት ቀርባለችና የሚለው የመጥምቁ ዮሐንስና የኢየሱስ ክርስቶስ ትምህርት ኃይለኛ የሆነ ንቃት የህሊና ንቃት አምጥቶ ነበር ያ ንቃት ዛሬም ያስፈልጋል ስለዚህ ቤተክርስቲያን መጀመሪያ በማስተማር ላይ መስተማራት አለባት ልክ ነው ማስተማሩና ንስሐው ሳይመልቴኒስ ሊሄድም እኮ ይችላል አይመስልም ልክ ነው እኔ እየገረመኝ ያለው ነው ያንተን ታሪክ እያሰብ ጋርስ ጀነራልስ የሚል መጽሐፍ እንግሊዝኛ ማንበብ ለምትችሉ በሙሉ ጋርስ ጀነራልስ ብዙ ቮሊዩም ወደ 5 ምናምን አለ ብታነቡት የተቀቡ የእግዚአብሔር ሰዎች የሚቀቡበት መንገዱ ራሱ መጀመሪያ ላይ እንደዚህ የተለየ አይነት አመጣጥ አለው መንፈስ ቅዱስ በየህይወታቸው ሲመጣ ከዛ በኋላ ያለፉበትን ደግሞ ስታዩ በጣም ብዙ መከራ ያለባቸው ግን የሚያልፉበት መንገድ ብዙ ነው ይሄንን ብታነቡት እንግሊዘኛ ምትችሉ ደግሞ መተርጎም ብትችሉ በመተርጎም ብታልፉ የበለጠ እግዚአብሔር እዚህ ጋር ያስቀመጠልን ነገር ምን እንደሆነ በዚህ ቅባት የመጣው ነገር አዲስ አበባ ላይ የሰራውን ታሪክ እንግዲህ አሁን መጽሐፍ እየፈለግን ወደ ኋላ የምናነበው ነገር የብርሃን መጽሔት ነው በጊዜው የጻፈው መጽሐፍ ፈልጌ ነበር አልፎ አልፎ ሰዎች አግኝቼና የሚገርማችሁ የተሰራበት ብዙ የታወቁ ዘፋኞች ወደ እግዚአብሔር የመጡበት ትልቅ ሪቫይቫል ነው ያን ዲመጣል እግዚአብሔር በቃ እቺንም መጻፍ የነገርኳችሁን የፓስተርንም ታሪክ መጻፍ ምትችሉ ሰዎች ብንጽፈው ደስ ይለኛል እግዚአብሔር ይባርክ አሁን ሌላ መጨረሻ ላይ ልጠይቅም ፈልገው ጋሽ ዳንኤል እንደው በቀሪ ዘመን እግዚአብሔር ቢያሳየኝ በቃ አሁን ባሪያን አሳይተዋል እና ስናተኝ እንዳለው ስሞ ጌታው ይህን ነገር ሳላይ በህይወቴ አልለፍ ጌታዎችን አሳየኝ የምትለው በጣም የምትመኘው ነገር ኩልቢ በራስ ህይወት በአገር ደረጃ ሊሆን ይችላል በአለም ሊሆን ይችላል ካለ ብትነግረኝ ደስ ይለኛል አዎ ይሄ ትልቁ የህይወቴ ጸሎትና ልመና ነው አንድ ጥያቄ ብቻ ነው ያለኝ እኔ ከጌታ ሌላ ጌታ የሚያደርጋቸው ነገሮች አሉ ለግላችን ለህይወታችን አስፈላጊውን ነገር ያደርጋል ያ ምንድነው የእግዚአብሔር ክብር ሙላአት ያለው የእግዚአብሔር ክብር ኢትዮጵያን አልብሶ ምድራችንን አልብሶ ቤተክርስቲያን በእግዚአብሔር ክብር ተሞልታ ያንን ማየት ይፈልጋል ያ ብቻ ያ ነው ያንን ማናይ ይሄንን በቅርብ መታየው ነገር ይመስላል ብዙ መልእክቶች ይደርሱኛል እጅግ ብዙ መልእክቶች ከአለም ዙሪያ ከኢትዮጵያውያን በመላይ በዚህ በእግዚአብሔር ክብር እንደገና ባንተ በኩል በኃይል በመድሪቷ ላይ ይመጣል የሚል ትላልቅ መልእክቶች በማያቋርጥ ሁኔታ ይመጣል እርግጥ የህይወት የምኞትና ፍላጎት ነው ግን ማሏሽው አንዳንድ ጊዜ ዘመኑ እየረዘመ ሲሄድ የመጠበቁ ነገር እየበዛ ሲሄድ ያደክማል ውስጥን በጣም ያደክማል ከጌታ ጋር የተለማመደ ሁሉ ስለ እግዚአብሔርን በመጠበቅ አካባቢ ላይ ስላለው ነገር የሚያቅሰው ሁሉ እምለው ምን እንደሆነ ይገባዋል ያዘላል ያደክማል
أهون أبراهامن أهون ردوا له بمن أين التصفى مغرط وستند قبا إن عندنا نجزي كفتنيا هون التصفى مغرط يسمعني بأيوتي مكنياتو كذي وحال أنكوان نديت إجزابير عندنا هنا نيادر قال يميلو تياكي وتشالونجن إجزابير كتنا عجرة كالة يهونا يكناونا كتنا عجرة يهونا إجزابير مسكن أهون سايو بلفون بزيان نجريالو بزو وتعت الجوج بمستن كبات يتكبر بيجي بلاست أنا عند إذا سنسوا عنين شالو أنت متاعك شالو أنا ينسو هون يننتن يزن زمن نجر بالنسو مجزاير اللي سراه يمشي لبات بزو سوية كباياني أنت تكبتنا وماكو أنا نزيل جوشت مجزاير هون بابات النت تقع ما قال قال بتشي لبات من قربينو إنديتي مثلاً نزيل جوشت سامو كان تهيوت إندي مارو مارج متشلبت من غير علاوة بزوجة كابول جوشتي كأصل لونو يعني نمر اللي هي وانا اللي مترشحات هيك هي بتأم يجزيو يوقتو هنيتان بزوجة أتاقل جاوتش تنستوال بمدري توالاي بمن نساتا تشو إخزيابيرن هم سجن علاوة يعني يرجعون بتري مقبلون بزو عند سايحون ولا سايحون بزو يكذافير سوي سلطان السبات ده سيلينيال بزاو متنجين النزية تنسو أقل جاوتش دقمو يالا أبات كادبو أرجعنيا يهونال بيفرالو أو ممكن ياتون بمصحف كدوس لاي بقولي مو أنا بادس كيدا يسنا سوسا وش بأبطاوي أقل غروسر ينا بروناجو ياسو بيننسا إيدن كانوا أربعة أمت موسى إنه أقل قالوا إخيارين وكان أقل قال قايلهم كانوا ميميلو يموسى أقل جاي ينا برونو يميلو إلسام دكمو إلياسن إن دزيو بكن النت أقل قلوت نبرة بابا تايا قال بلو سرنا برايين ورو ودا عدس كنان بمن مطابت كزي انقل سيادر قوال هواريو باولوس يبزو وچ اقل قاوچ عبات بطلي بزو كزي اندام يتاكسو منفسهي لجي بلو يم يتاكسو تيموتيوسن قل سيهونا يلجن نايا عبات قنين يونت بمكا قلاجو نبر ايه قل ليهونا ميشي لو بابا توش بيچا ايرلم አባቶች ብቻ አይደሉም ልጆችን ለመፈለግ መውጣት ያለባቸው ልጆች ደግሞ አባታቸውን ለመፈለግ መጀመር አለባቸው ይሄ በተፈጥሮም ቢሆን አንድ ልጅ አድጎ አባቴ ማን ነው ካለ በኋላ አባቱን ማከሆነ አንድ ቦታ ላይ ሲደርስ አባቱን ፈልገው ይወጣል ይሄ ነው كذي قار بتايا يازا كفتان يهي هنا تغست سفينت كأباتو جي تبقال يهي لجوش أكبروت فكر اندال لهونو لجوش لأباتو جميع سايوت ماني نيوم نگر اندال لهونو لما درس لما سادق ناند بوتا لما درس سفير بتايقال ريجاكشن تكاومو من يتم مدرسنا يغابوني ابزوا ياسفوا لينجي من دنو اني مايو انزيحي اغزابير يقباچو بيينو مامنو وطات اغلغايوچ راساچون كفت مارق አለባچو لما اغزابير لم يملكتاچو سر سو እግር ስር መሆን አለባቸው አባቶችም ደሞ ለማሳደግ ክፍት መሆን አለባቸው ስተቶች ይፈጠራሉ እስካሁን የዶክትሪን ችግር ብዙ አልገጠመንም የአሰራር አገልግሎትን የሚያካሂድበት መንገድ ነው ለብዙ ጥያቄ የሚሆነው ያ መንገድ ደግሞ ቀስ ይላል
እንትኑ እኛም ባደግንበት ጊዜ ብዙ ነገሮች አድርገናል እጅግ ብዙ ነገሮች አድርገናል የሚያስደነግጡ የሚያስቁም ነገሮች ስላደረግን ከብዙ ከፍታ ዝቅታ በኋላ ስለሆነ እዚህ ደረስነው እነሱም ደግሞ ይደርሳሉ ግን ለምክርና ለመስተካከል ራሳቸውን መክፈት ይኖርባቸዋል አባቶችን በመሸሽና በመራቅ በመተቸት የትም ሊደርሱ አይችሉም ልባቸውን ሰፊ አድርገው መቅረብ አለባቸው ይመስለኛል አንዱም የኢትዮጵያን ሪቫይቫል የሚያዘገየው ነገር ይሄ ይመስለኛል እነዚህ ነገሮች ሲጋጠሙ ነብዩ እንዳሉ የአባቶች ልብ ወደ ልጆች የልጆች ልብ ወደ አባቶች ሲመጣ ያን ጊዜ ይመስለኛል ሰማያት የሚከፈቱት በጣም ነው ማመሰግነው እሽታኔ ከሁሉ በላይ እግዚአብሔርን በጣም አመሰግናለሁ ይሄንን ቀን በህይወቴ ላይ ዛሬን ቀን ለኔ በጣም ብርቅ ነው በጣም በጣም ደስ ይብለኝ ከዚህ በኋላ ተከታታይ ብዙ ፕሮግራሞችን ለማቅረብ እግዚአብሔር በረዳኝ መጠን ያዘጋጃቸዋለሁ ብንኖር ጌታ ቢፈቅድ ሌላ ማቀርብላችኋለሁ የመጀመሪያ እንግዳ ያርከኝ ግን ዛሬ እዚህ ለመድረሴ ከቤተሰቦች የቀጠሎ ሁለተኛው ሰው የምለውን ፓስተር ዳንኤልን የመሰረተ ክርስቶስ ቤተ ክርስቲያንን አትላርች እግዚአብሔር በጣም ይባርካችሁ ላለው እግዚአብሔር ይባርካችሁ ተባረኩ ነገር የሚገርማችሁ እግዚአብሔር እኮ በመድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት ወደ ሌላ ቦታ አይደለም እና ልክ ኃይለኛ ብርሃን እንደዚህ ኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አይዋል ጥቁር የለበሰች አይ ቲንክ ሶራ ነገር ተመስለኛለች በበንትን አዎ በዊልቸር ነበር የመጣችው እሺ እና ተነሳች አዎ ልክ መንጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት እሷ ላይ ግን በአካል ሲወጣ አየሁት እንደዚህ እኔ ቤተክርስቲያን ውስጥ ብቻኛ ጆሮን የተቆነጠጠ ሰውዬ ነኝ የልጅ ወልጄ የመጀመሪያ ልጄ ጆሮዬን ቆንጥጠውኛል አንድ ሰውዬ ለምን አጋንንት አስወጣለሁ ማን አዞ ነው እዚህ ውስጥ አንተ አጋንንት ታወጣለህ ቤተክርስቲያን አጋንንት የማስወጣት ፕራክቲስ አልነበራትም እንባውም ይዞ መጣ እንባውም ተቀበለችው እጇ ላይ እየተናገረች እንባውም ተቀበለችው ለቅቡት ካናከረና እጇን ሸፈናት